እንትና ልንገራችሁ እንትና ይሄ አለም ነዋሴ የኩይትና እንደ ኩይትን ወሮሳል ሳዳም ሙሴ እሺ ከዛ ጊዜ መቼም የሱ ጋዜጠኛነት ወጣ አሁን ታች ወደ 15 ቀበሌ ከዘመድ እጅ እየመጣው ከሆነ እሱ እየተናገረ ከሆነ ከመንገድ ቁሚ እንደምጫጫር አረሰው ነው የሚመጣ አዎ እንቸገረ ብዬ በጣም ደስ ይላል ሲናገሩ ታድላችሁ ላል እኔ ማደስታየንም እኮ በቃ እንዴ እግዚአብሔርን እግዚአብሔርን ሰሉ ማፈልግ ነው እና ደስ ብሎኛል ደማ አሁን ደስ ታይ በልደት የለታ በጣም ደስ ብሎኛል እና በጣም ደስ ብሎናል አጋጣሚውን በጣም ወደነዋል በነገራችን ላይ ልደታቸውም ነው እንኳን ተወለዱልኝ እነሱ እኔና እቺ ልጅ ነን ያለነች ጣብያል እግዚአብሔር ስጣት ሷን በጣም ማርቆልኝ እግዚአብሔር እሷን ልቅስ እኔ አላውቅም አይለቀስም እኛ በነገራችን ላይ አሁን የመጣ ነው በጣም ደስ ብሎት በአልን አብረውን እንዲያሳልፉ ነው በትንሳኤ ጊዜ ደግሞ ለቅሶ የለም ፍስሐ አይደለ ደስታ ነው ያለው ማልቀስ አይገባም እኛ አዎ ደስ ብሎት እንዲያሳልፉ ብለን ነው ሰላም ክብራትና ክብራት የሚዲያችን ተከታታዮች እንደምን አላችሁ እኔ ሜሮን ነኝ አሁን ዳግማ ተንሳኤ ለማክበር የተንሳኤ በዓልን ከጎዳና ልጆች ጋር ማዕድ መጋራት እንዳደረግን በደንብ ታስታውሳላችሁ ቻናላችን ላይ ገብታችሁ ቼክ አድርጉን አሁን ደግሞ ዳግማ ተንሳኤን አንድ እናት አሉን በጣም ምስኪን በጣም ደስ የሚሉ የተቸገሩ እናት አሉን እሳቸው ጋር ሄደን የዳግማ ተንሳኤን በዓል ሞቅ ሸብረቅ ደመቅ አድርገን በደንብ እናከብራለን አብራችሁኝ ኑ ልገባ ነው እንኳን አደረሳችሁ እንኳን አደረሰ በዓልን ዛሬ ዳግማ ተንሳኤን እማማ ቤት ነው እናከብረው እንኳን አደረሰው እማማ እንዴት ነውት ቁጭ በይ አረፍ በይ አንቺ ልስታክ አጠገቦናል አመሰግናለሁ እንዴት ነውት በዓል እንዴት ነው ጥሩ ነውማ ተመስገን ዛሬ ደመቅ ብለናል እንግዲህ ተመልካቾቻችን ያለነው ማማ ቤት ነው ዳግማ ተንሳኤ በዓልን አብረናቸው እናሳልፋለን እንደምታዩዋቸው በጣም ውብ ሆነው ጠብቀውኛል ልጃቸው አለች እሷም ቆንጆ ይሆናለች እንደምታዩን የሚዲያችን አባላቶች በአጠቃላይ ውብ ሆነን ዳግማ ተንሳኤን ማማ ቤት ለማክበር መተናል በድጋሚ እንኳን አደረሳችሁ ስላገኘሁት ደስ ብሎኛል ማማ ስብሎኛል በጣም ቆንጆ ነው በዛሌ በጣም አብሮቦታል ደስ ይላል የበዓል ድባባችን እንደምታዩት ተመልካቾቻችን ይሄ የመሰላል ሚዲያ ዩቲዩብ ቻናላችን ነው ቻናላችንን ላይክ ሼር ሰብስክራይብ ማድረግ እንዳትረሱ የበዓል ፕሮግራማችንን ነግራችኋለሁ ቅድምም ዩቲዩብ ቻናላችን ላይ ፖስት አድርገናል እየገባችሁ ላይክ አድርጉን ሼር አድርጉን ሰብስክራይብ ማድረግ እንዳትረሱ ከማማ ጋር ጥሩ ቆይታ ይኖረናል አብራችሁን ሁኑ እንግዲህ ማዘር እኔ መጣሁት ከሚዲያ ከመሰላል ሚዲያ ቻናላችን ነው ዩቲዩብ ቻናል አለን እንደሚያዋቸው ጓደኞቼ በጣም አምሮባቸው እርሶ ቤት ተገኝተዋል በዓልን አብረን ልናሳልፍ ነው ዳግማ ተንሳኤን እስቲ ስሞትን እንገሪ ስሜ ዋና ነሽ ካልኝ እድሜ 68 ዓመቴ ማዚያ አካራት ነው ስለዚህ ስለዚህ በዚያ አጋጣሚ ማማ ልደታቸው ደርሷል እንኳን ተወለዱልን እንኳን ማወቅነው በጣም ደስ ብሎናል ልደቴ መጣች ልደቴን ተንሳኤን እስለጎበኛችሁ ደስ ብሎኛል እድሜና ጤና ይስጥልኝ ልጆቼ አሜን እግዚአብሔር ይጠብቃችሁ እግዚአብሔር ከፍ ከፍ ያርጋችሁ ሰፋ አያርገው ማህበራችሁ አሜን ካስ ያርጋችሁ ማይዬ እግዚአብሔር ደግሞ ይመርቅልኝ አሜን አሜን አንዳንድ ጥያቄዎች ይኖሩናል እንግዲህ እንደምታዩት የተገኘነው አንድ በጣም ደስ የሚሉ እናት ቤት ነው ያለነው ዳግማ ተንሳኤን በድጋሚ አብረናቸው ያከበርን ነው ጥያቄዎች ይኖሩናል እሳቸውም ጥያቄዎቻችንን ይመልሱልናል ዳቦ ቆረሳለን ምሳችንን እንበላለን ቆንጆ ቡና እንጠጣለን ጥሩ ጊዜ እናሳልፋለን ወደ ጥያቄ ስገባ ማማ ይሄ ቤት አሁን እርሶ ያሉበት ቤት በመልካም ወጣቶች በደጋግ ወጣቶች እንደታደሰሉት እንዳሰሩሉት ሰምተናል እስቲ ስለሱ ትንሽ ይበሉ ከዛ በፊት ግን ወደ ኋላ ትንሽ መለስ አደርጎታለሁ
እሺ በፊት እንዴት ነበር አሁንስ እንዴት ነው ያለው? እንግዲህ ያው በፊት ያው መቼም ወደ ምሩጭ ባለማያ ነኝ። ተላጥም ካለው አሰናዳለው። ያው ከጊዜውም ጋራ ብዙም ችግር የለም ያማረ ግቢ ነው። ከዛ ደግሞ ትንሽ እድሜ መህደት ሲል ወደቅ ሲል እንግዲህ ጧሪ የሌለው ሰው ችግር ነው። ትንሽ ቤት የምን የማረጀን አብረን አው እግዚአብሔር ደግ አምላክ ነው። አምላኬን አንደኛ ላመስግነው። ከዚህ ግቢ ውስጥ አንኳኩተው መጥተው ወጣቶች ምንድነው ማማ የሚቸግረውት ብለው ሌላውን ችግሬን ቀዳዳውን ሁላ ሞልተው አሁን አፈሰሰ ቤቱ ያፈሳል፣ በሩ ተገንጥሏል፣ በውርቸር እንዴት ልውጣ ስላቸው መጥተው ጭንፍር በር አድርገው እናቴ ጭቃም ሳይፈሩ ጭቃም አውክተው አሳመሩልኝ። ደስ አሰኝ ተው መርቀው የወሮጭን ሁላ ሟልተው እነሱ ያወጡት ነው። እስካሁን በእውነት ነው የምለው ዘይቷን አነባብረው ምኗ እኔ ብቆጥርልሽ ብዙ ሊሆን ነው። ያወላል ያሳድራል ማየ ሁሉን ሁሉ ሞልተው እንደገና ሁሉን የጎደለብኝን አሟልተው ሰኔ እንግዲህ በ2002 መሆኑ ነው። በ2002 አስረኛ ወር ላይ ሰኔ 3 እንደው ምጥት ብለው በአንድ አፍታው ነው የምልሽ። መቼም ደስታ ከልክ አለፈ እንደው መዝሙሬን ከፍቼ ለሊት መለለለለለ አበደችሉ ይሁን እንደውም ይላሉ ከጓሮ ምንላ ነው ስንል ሚካኤልን ትጠራለች ሁላ ተብያለሁ። እና ደስታዬ እጥፍ ድርብ ወሰን የሌለው ነው። አሁን መሀል ላይ እንኳን እንደው ትንሽ ጋብ ሲሉብኝ ያው ጊዜውም መሯሯጥ ነው። ደግሞ ዛሬ ደግሞ ልክ እንደዛ ጊዜው እንደ ዛሬ እዛ የሰኔው እንግዲህ ድጋሚ ተመልሶ የመጣ መሰለው። ልክ ነው ብቅ ሲል ገና ሳየው ወይኔ እንዴ ብዬ ልንገርሽ ማለት ደስታዬ እጥፍ ድርብ ነው። ማን አለኝ? በቃ እነሱ ናቸው ያሉኝ። ይሁን 2 ዓመት በእውነት ነው የምልሽ፣ ያለ ሴፍትነቱ ሌላ የለኝም። አዎ ወጣ ብለው እንደገና ሩዙንም መኮረኒም ገዝተው ይዘው መጥተው ዘይቱንም አሁን ተፈጣለ ዘይቱን ይዘው መጥተው እነሱ እኔና እቺ ልጅ ነን ያለነችው ጠብያ ልጅ እግዚአብሔር ስጣት እሷን ማንም መርቁልኝ እግዚአብሔር እሷን ልቅስ እኔ አላውቅም። አይለቀስም። እኛ በነገራችን ላይ አሁን የመጣ ነው በጣም ደስ ብሎት በዓልን አብረውን እንዲያሳልፉ ነው። በትንሳኤ ጊዜ ደግሞ ለቅሶ የለም፣ ፍስሐ አይደለ ደስታ ነው ያለው። ማልቀስ አይገባም። እኛ አዎ ደስ ብሎት እንዲያሳልፉ ብለን ነው ተሰብስበን የመጣ ነው። ደስ ብሎናል። እንደ ወደ ኋላ መልሰን ያንን ጊዜ እንዴት ያስታውሱታል ለማለት ያክል ነው። እኔ በጣም ደስ ብሎኛል በግሌ በሚዲያችንም ስም እጅግ በጣም ደስ ብሎናል። እኔም ደስ ብሎኛል ማይዬ። አሁን እንደው ምነሳ መቆም ቢሆን ተነስቼ እስክታንቦርድ ደስ ብሎኛል ማይዬ። እናንተን በማገኘቴ የጎደለውን በመሙላታችሁ ብቻ አይደለም ሰው በማገኘቴም ደስ ብሎኛል። አልኩሽ እኮ የዛሬ 2 ዓመት መከራቸውን አይተው ይኸው እንግዲህ ዋሽቼም ከሆነ አብርሃም አለ ይሄ ልጅ መከራውን ያያለ። እሱንማ በልዩ ሁኔታ ነው እስቲና ተዋለሁ እንደው እናትም አይደሉ ለዛ ነው። አዎ ምልሽ አሁን እንደው እዚህም ሲሰሩ ምን ችግር ይገጥማቸው ይሆን? በእኔ የተነሳ ምን ይሆን ላለሁኝ ሌላ የምናወራው ስለማናወራው ማለት ነው። ልክ ነው። እና አሁን በዚህ አይዞት ማዘርዬ፣ እኛ እኮ ህጋዊ ነን። እርግጥ ወረዳው ሁላ ልክ እና አሳምረውልኝ 2 ዓመት ረሽ ብዬ ህሳይ ተመስገን 2 ዓመት ልነግርሽ አልችልም። መረሽ ብዬ ነገርኩሽ እኮ ቅድም አታነሱኝም። ልጆች ቀልበውኛል ብዬ እንግዳ ሌላ ማይ ራሳቸው አነሶት እነሱም። አዎ ሴፍትነቱ እኮ ነው። ሴፍትነቱ አላቋረጠችም። የሌላው ሲቀር የኔ አላቋረጠችም። በሁለት ሰው እሷ ብቻ ናት እንጂ እነሱ እኮ የሰጡኝ ነው። በጣም አዲስ ሰው ከዳጭ እቃ የገባው መልሰው ያ ደግሞ እንዳይወትና እንዳይመታብኝ እንዳይፈስብኝ አድርገው ሽክብ ከፍ አድርገውልኝ ሄዱ። እግዚአብሔር ይስጣቸው። ምርቃቴ ምርቃቴ ያድርግልኝ። አሜን አሜን። እናንተንም እግዚአብሔር ይስጣቸው። በጣም ደስ ብሎኛል። አሜን አሜን። አሁን እንደው ያው እንግዲህ ምንድነው እንግዲህ መቶ አመት ላይ ደግሞ መታች ታከብራለች። አዎ አይቀርም። እንግዲህ እማማ ቃላት ገብተውናል። እሳቸውን ለመቶ አመት ያብቃቸው እንጂ ሚዲያችን ድምቅ አድርጎ ያከብርላቸዋል። ይገርምሽ ደግሞ ስወለድም የዳግሚያ ትንሳኤ 24 ሚያዝያ 24
እና በቃ እንዴት ነው ምን ልበልሽ አሁን እንደው ደስ ብሎኛል። ተስተይ እንግዲህ እንዴ እግዚአብሔር ከፍ ከፍ ያርግልሽ። አሜን። ሰፋ ያርግላችሁ። አሜን። ሰፋ ያርግላችሁ። አሜን። እንዴ እንደው መድኃኒዓለም እኛም ነጭ ነን ራሳችን። እሺ። አዎ። እንዴ የነጭ ተገይ ሳያደርግ እግዚአብሔር እንደው እግዚአብሔር እኛን ገዥ አድርገን ወደኛ ይመጣሉ። በቃ ዝም በይ። እድሜና ጤና እንደው እኔ ባለ እናንተ ታያላችሁ። በእውነት ነው ፈጣሪ ያለ ፈጣሪ ስላለ ነው። በፈጣሪ ትመኪያለሽ። እውነት ነው። እግዚአብሔር ትመኪያለሽ። አሁን እኔ ምን ሲላስብ እናንተ በእውነት ነው ይሄ ቤት እንደዛ ሲለኝ አማንዬ ይመጣሉ ልጆቹ አንዳንድ ቃል ሰሰባሩ ሲ እንዴ በፊት ሳዘጋጅ ሁለተኛ ስል ሳዘጋጅ ሁለተኛ የዛ ጊዜ እንዳሁኑ ነው ደስታዬ። አዎ ልክ ነው። እንደው የሚገርምሽ ደስታ ምን ደንበር የለውም። እንዴት ገለጣ ገለጣ አዎ በጣም ሰው አስቸጋሪ ነው። ደስታውን አንዳንድ እዚህ በረዶን ሰማ እንደው ደስ ብሏቸው ሲናገሩ ታድላችሁ ላል እኔማ ደስታዬንም እኮ በቃ እንዴ እግዚአብሔርን ስሉ መፈለግ ነው እና ደስ ብሎኛል። ደግሞ አሁን ደስታዬ በልደት የለታ በጣም ደስ ብሎኛል። እኛም በጣም ደስ ብሎናል። አጋጣሚውን በጣም ወደነዋል። በነገራችን ላይ ልደታቸውም ነው። እንኳን ተወለዱልን፣ እንኳንም አወቅናቸው። ቆንጆ ቡና እንጠጣለን፣ ደስ የሚል አንቧሻለን፣ እሱን እንቆርሳለን፣ ምሳችንንም እንበላለን። እርሶ ሌላ ምን የሚሉት ነገር አለ? እንግዲህ እናንተን ጠብቅልኝ፣ ሰፋ ያርግልኝ፣ እኔን ጧሪ ቀባሪ ያርጋችሁ። ለራስ አለ የሚመረቀው ሀገራችሁን የምትጠቅመው ያርጋችሁ። እኔ እንደጠቀማችሁ ሌላውንም የምትዳስሱ የምትዳብሱ ያርጋችሁ። እናንተን በወለዳችሁ ተመረቁ። አሜን አሜን። ማማ ሀገራችን ምሩቅ አድርጎ በወለዳችሁ ተዳሰሱ። እኔ አሁን እመቤት የዳሰሰችኝ ነው የምለው። ልክ ነው ሰው እንግዲህ ምን እነግርሻለሁ፣ የወለድሽው ምን ያልሽ ይላል ይቆጥራል። ልክ ነው። እንደው እግዚአብሔር ሲመርቅ እግዚአብሔር ሲሰጥ እንደዚህ ሆ እንደ ምን ሲላስብ አሁን ሰራተኞቹ እንዲህ ያለ አለማ ያለሆኝ ብዬ ደስ አለኝ። ደስ አለኝ። የተነሳ ለታ ደስታ ተተኩሶ ልመድ አሁን ደግሞ እንደዛ ነው። እኔ መልስ ስለሌለኝ ነው በጣም እያን ያለ ተደሰትኩትም አይዬ በእውነት አሁን ማማን ያንኳኳል እባክሽን እያልኩ ባልኩበት ሰዓት እንዴ ከላይ መጣችሁ ማለት ይችላል። በጣም ደስ ብሎኛል። አሜን። በጣም ደስ ብሎኛል። እግዚአብሔር ይጠብቅልኝ ወጣቶች። አሜን። እድሜና ጤና ይስጣችሁ። አሜን። ጥሩን ቀና ምቶ እናንተ ደግሞ ከዚህ የበለጠ የምታረጉ ያርጋችሁ። አሜን። እኔ ለእናንተ ይደረግላችኋል። ለእናንተ ፈጣሪ ያድርግላችሁ። ልክ ነው። አሜን። እናንተ ግን እንዲህ የደከመውን እንደዚህ ምስረዱ ያርጋችሁ። ሰፋ ያርግላችሁ ማህበራችሁን። ሰፋ ሰፋ እድሜና ጤና ይስጣችሁ። አሜን አሜን። ያልታሰበውን ሲሳይ ይስጣችሁ። አሜን አሜን። እኔ እንደ ሎተሪ የበራው ሎተሪ ትኬቱን ቆርጠሽ ነው ይወጣል ብለሽ የምጠብቀው። አሁን እኮ ያልጠበቅኩት ሁለት ስራፌ ያልጠበቅ ምን እንዱ ምን ነው በጠየቅኩት ምን አንድ ብዬ ልንገርሽ ማየ ስትመጡ ደስታ በጣም የእኔን ደስታ በእናንተም ሙሉ ደስታ ያርግላችሁ። አሜን አሜን። ማማ በፈጣሪ የተሞላ ደስታ ያርጋችሁ። አሜን። የኔም ቤት እንዲሞልት ታርጋችሁ እንዳስደሰታችሁኝ ፈጣሪ በቤታችሁ ገብቶ ይሞላላችሁ። እናትና ልጁ ይሙሉላችሁ። አሜን አሜን አሜን። እሱ ከሰርግ ቤት ምንናገ ወይኑን ውሃውን ወይንም ያደረገ አምላክ ወይን ያደርግላችሁ። ኑሯችሁን የጣፈጠ ያርግላችሁ። አሜን። ምርቃት ሌላ ምን ይመርቅልኝ። አሜን አሜን። ማማ አሜን። እኛ በጣም እናመሰግናለን። ደስታቸውን እንደምታዩት ነው። እንግዲህ ተመልካቾቻችን አሁን በመሀከላችን አሉ ወጣቶች። እማማን እንዴት ሊያግዙ እንደፈለጉ፣ ቤታቸውን እንዴት ሊያድሱ እንዳሰቡ፣ ከምን እንደተነሱ ከእነሱ ጋር ትንሽ እናወራለን። ከማማ ጋር ደግሞ እንደ እናትና ልጅ ጨዋታ ይኖረናል። ትንሽ ቆይተን እንጫወታለን። ወደ እነሱ እናልፋለን። አንድ መልካም ሰው አጠገባችን አለ። የማማ ቤት ከመታደሱ በፊት ከታደሰ በኋላ እስካሁን ድረስ አብሯቸው እንዳለ አውቃለሁኝ፣ ሰምቻለሁም ደግሞ። ስለዚህ ስለ አለፈው ጊዜና እንዴት ቤቱን ለማደስ እንዳሰቡ እንዴት እሳቸውን ሊመርጡ እንደቻሉ ትንሽ ያወራልናል። አብራችሁ ነው። በመጀመሪያ ራስን አስተዋውቅ። እሺ፣ ስሜ አብርሃም አሰል ይባላል። የበጎ አድራጎቱ አባል ነኝ። ማማ ዋናነሽን ያገኘ ናቸው ኮቪድ እንትን ስንሰበስብ ለዳዳዎች ለረመዳት እንትን ስንሞክር እንደ አጋጣሚ በአንድ መልካም እህታችን ፍቃድ
እሳቸውን ጠቆመችን። መተን እሳቸው ጋር ስነረዳ ስነ ያለው ሁኔታ በጣም ያሳዝን ነበር። ቤቱ ግድግዳው ክፍት ነው፣ ውሻ ይገባል፣ ዝናብ ይገባል መኝታቸው ቤት ላይ እና በጣም ከባድ ሁኔታ ላይ ነበር። ስናየው እሱ ደቂቃ አልፈጀንም፣ እዛው ነው ወሰነ ያን ነገር። ከቀበሉም ከምን ተመካከረና ወዲያው እንዲታደስ ወሰነን። ወዲያው እሳቸው በነገሩሽ ሳቀን ተጀመረ እድሳቱ ማለት ነው። እድሳቱ ከመጀመሩ በፊት እሳቸው ውሻ እየገባባቸው በጣም እየተቸገሩ እንደነበረ ነገርከኝ። ማን ነበር አብሯቸው? የነበረችው ልጅ እሷ ትንሽዬዋ ልጅ ነበረች አብራቸው የነበረችው። ማንም የለም ነበረ። እንዳጋጣሚ ነው እኛም የመጣ ነው አናቆም። እኛ ጭራሽ እዚህ ግቢ ውስጥ ይኖራል ብለን አላሰብን። እንደዚህ አይነት ቤት በጣም የፈራረሰ ቤት ነው፣ ወዳደቀ ቤት ነው። በእግዚአብሔር ቸርነት አብረን እንደዚህ ብለን ይሄን የመሰለ ቤት እንደዚህ ያቆመናል። በጣም አሁን የማየው ነገር በእውነት በጣም ድንቅ ነው። በጣም ሲበዛ ውብ ነው። አሮጊት የሚኖሩበት ቤት ራሱ አይመስልም። በጣም ቆንጆ አድርገው ነው ያደሱላቸው። እሳቸውም በታደሰላቸው ነገር በጣም ደስተኛ ናቸው። ምስጋናቸው በጣም በጣም በቃ መግለጽ እስከማይችሉ ድረስ ደርሷል። ምርቃታቸውንም እንዳያችሁት ነው። በጣም ነበር የሚያሳዝኑት። እኔ በግሌ በጣም ደስ ብሎኛል ከእሳቸው ጋር እንደዚህ ስላወራንና ስላገኘኋቸው። ስለሳቸው ምን ትላለህ? ስለ ማህበራችሁስ ምን ሀሳብ አለህ? እንዳጋጣሚ ሆኖ እሳቸው እንደ እናታችን ነው። እስካሁን ድረስ እያየናቸው ያለ ነው። ማህበሩ ያው በእንደዚህ አይነት ስራ ብዙ ነገሮችን ሰርቷል። ብዙ ስራዎች ተሰርቷል ከማህበሩ ላይ። ምነግርሽ ነገር እንዲህ ይህን ያህል ብዬ ምነግርሽ ነገር መጋነን ነው የሚሆነው። በጣም ብዙ ስራ ተሰርቷል። በጣም አመሰግናለሁኝ። አሁን እንግዲህ እንደምታዩን ፈንዲሻችን ፊት ለፊት አለ። ዳቧችንን ቆርሰናል። ምግባችንን ልንበላ ነው። አብራችሁ ነው። እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ብዙዎች የጠብቃችሁ አረተጭጣ ነሱ ትግጋር ዋላአንዳንዶቹ ለምንይህንበቃየሆነውን አበሳስሌ ያለችውን መግቢያትም ሊባለ ስመጣም ያው ትምህርት ቤት ደርሼ ስመጣ ያለውን ነገር አቅርባለሁ። ስለሚያማት ብቻዋን ብትሆን ማታ ያው ዘግቻት ነው ምናምን መድረክ ስለማልችል